እዚህ ፕሮግራማችን ላይ ቀርባ ያንን ታሪኳን ከተናገረች በኋላ እኔና እሱ ነገር መቼም ከ30 አመት በኋላ ይሆናል ብለ አጠብቅ በሱ በኩል እኔ ግን ምስኪኗ እየጠበቅኩት የ30 አመት ጭንቀት የ30 አመት ጥያቄ ማንነት ጥያቄ በሁለት ቀን ባቢዬ ዝም ብሎ ከሜዳ የተወለደ ሰው ከሰው የተወለደ በቃ ማአባቱን የሚያቅ ልጅ እንዲሆን እኛ አንድ ቪዲዮን ላይክ አድርገን የሰውን የ30 አመት ጭንቀትና የማንነት ጥያቄ መመለስ ከቻለን 100,000 ገብተን ይሄንን ቻናል አሳድገናል ገና ብዙ ነገር ማየት እንችላለን በጣም ይገርማችሁ በፌስቡክ ፔጅ ላይ ሰሞኑን ይዤላችሁ መጣው ፕሮግራም አለ አማዝ ነው በተፈጠረው ነገር አውርተው አልቀሰው እንደውም በጣም ሲያፈላልጋቸው እንደነበር እኔ ይሄ 50 ሚሊዮን ሰብስክራይበር ነው سلام እንደምን ከርማችኋል ኪዲ ነኝ ከካናዳ ዛሬ በድጋሚ ተገናኝተናል ዛሬ ደስ በሚል ዜና ነው የተመለስኩት እኔ ስሰማው በቃ በጣም ደስ ብሎኝ እስከመጣና እስከማካፍላችሁ ድረስ እንደው ጊዜ ያጣውበትና ትግስት ያጣውበት ነገር ነው ይዤላችሁ የመጣሁት የዛሬ ሳምንት አካባቢ አንድ እናታችን ወይም እህታችን ወይዘሮ መቅደስ ከኢትዮጵያ አሳዛኝ ታሪኳን አካፍላን ነበረ ለ30 አመታት ያክል ከምትወደው ሰው ተለይታ ከልጇ አባት በአጋጣሚ ምንም ጸብም የለም ምንም የለም እንደው በአጋጣሚ እንደምታስታውሱት የዛሬ 30 አመት አካባቢ ሴልፎን የለም የቤት ስልክ ነበረ የሚጠቀሙት በአጋጣሚ ቦታው ለቢዝነስ ይፈለግና ይለያያሉና በድሮ ጊዜ እንደምታውቁት ፌስቡኩ ሶሻል ሚዲያው የበረከተበት ጊዜ ስላልነበረ በቀላሉ ነበር ሰዎች የሚጠፋፉትና ይሄም አንደኛው ታሪክ ነው ካናዳ መግባቱን አንዴ ደውሉልኛል እኔና እሱ ነገር መቼም ከ30 አመት በኋላ ይሆናል ብለ አጠብቅ በሱ በኩል እኔ ግን ምስኪኗ እየጠበቅኩት ነበር መልኬን ሳላይ ምንን ሳላይ ልጅነቴን ሳላቅ ነው ልጄን ያሳደግ መንገድ ላይ ቆሜ በጫማዬም በመርፌ ሰፍቼ የሄድኩበት ቀን አለ የተጋባንበትን ቼን ያ ቃል የገዛለኝን ወርቅ እሱን ሸጬ ነው መንጃ ፍቃድ ያስተማር እሱን እያስተማርኩ እኔ ማር ነበር አውቶቢስ ተራ ወንጌል በእግሬ እየሄድኩ ነበር ይህንን ታሪክ መቼም የተመለከታችሁ ታስታውስታላችሁ ብዙዎቻችሁ በጸሎት እንዲሁም በማፈላለግ ያው የልጇ አባት እዚህ ካናዳ ነው እንዳለ የነገረችን የነበረውና በማፈላለግ ይሄንን ያገዛችሁን በጣም ብዙ ሰዎች አላችሁ ለመጀመሪያ ጊዜ ግን ይሄንን ለምታዳምጡት በትንሹ እስቲ ታሪኩ ምን እንደሚመስል አብረን እንየው ማክሲመም በሳምንቱ ለቀን ይደውልልኝ ነበር ማታ ላይ ነው የሚደውልልኝ እኔ የምጠብቅ ነበር ነገ እንዲህ ሰዓት እደውላለሁ ይለኛል እናወራለን በጣም ብዙ ወሬ እናወራለን በጣም በዚህ ሰዓት አጠገብ ሆነሽ ቢሆን ምናምን ነው የሚልህ እና በቃ እናወራለን እናቱም ስትታመም አወራልኝ አይዞህ እያልኩት ነበረ ምን እንዴት ምን መርዳት ይችላል ወከ ምን ተረጅኛል ሆስፒታል ነው ያለችው ይለይ ነበር እናወራ ነበር ኢዝ ኖርማሊ አባንም ያወራው ነበር ወይዘሮ መቅደስ ታሪኳን በትንሹ ቀንጨባ አድርጋችሁ እንደሰማችሁት ሙሉን ደግሞ ከስራ አስቀምጥላችኋለሁ ትመለከቱታላችሁ አሳዛኝ ነበር ከልጇ አባት ጋር በአጋጣሚ ነው የተለያዩት ታዲያ የነበራት መረጃ የሚኖርበት ሀገርና ከተማ ነበረ በሚገርም ሁኔታ ይሄንን ታሪክ ካካፈላችን በኋላ በጣም ብዙ ሰዎች በውስጥ እየጻፉ እሷም ጋር እንደሰማሁት እየደወሉ ለማግኘት ሞክረው ነበር ይሄ ግን የሆነው ለስንት ጊዜ መሰላችሁ ሙከረው ለአንድ ቀን ነው እዚህ ፕሮግራማችን ላይ ቀርባ ያንን ታሪኳን ከተናገረች በኋላ በሁለተኛው ቀን ለ30 አመታት ያክል የተለያዩትን የልጇን አባት በስልክ ማግኘት ችላለች እግዚአብሔር ይመስገን ከማለት ውጪ ምን እንላለን ለይህን ሁሉ ላደረገ እግዚአብሔር ክብር ይስጠው ትልቅ የዩቱብ ቻናል ሆነን አይደለም ብዙዎቻችሁ ኮመንት ላይ ተመልክቻለሁኝ ወደ ኢቤስ ሂጂ ወደ ኢቤስ እንደውም ሲቆየ ኪዲ የዩቱብ ቻናል ቋሚ ቤተሰቦች አንድ ጊዜ ሰብሰብ እንበልና እንደውም እንደዚህ በቃ እንዴ ምናምን እንበል እንጂ ይሄንን ያልኩበት ምክንያት ምንድነው ወደ ኢቤስ ስቲጂ ያሉት ያው ይሄ የዩቲዩብ ቻናል 100,000 እንኳን ሰብስክራይበር ስለሌለው ተደራሽነት የለውም በሚል እሷ ያው ቶሎ ችግሯ እንዲፈታ ነው ነገር ግን እርግጠኛ ነኝ ኢቤስ ራሱ በሁለት ቀን እንደዚህ መልካም ነገር በፍጥነት አጋጥሞታል ብዬ አላስብም ትላላችሁ እና በጣም ደስ ስላለኝ ነው ደውዬ ሳናግራት በሁለተኛው ቀን እኮ ተገናኘን እና በጣም ደስ ብሎኛል ያው እሱ የራሱን ህይወት ጀምሯል ነገር ግን በካናዳ ላይ ጥሩ
አይነ ቱኒታ ላይ ነው ያለው የሬስቶራንት ባለቤት ነው እና ቀርባ ዚጋራ ደስታዋን ከኛ ጋር እንድትካፈል ፈልጌ ነበር ነገር ግን በአንዳንድ ነገሮች ስላልቻለች ግድ የለም ሰዎች እስካሁን ድረስ እየጸለዩልሽ እያፈላለጉልሽ ስለሆነ ግዴታ ውጤቱ መስማት አለባቸውና እኔ ችግር የለውም እኔ ነግራቸዋለሁ መልካሙን ዜና ደሞ መልካም ዜና ለመናገር እንደ መልካም ዜና መናገር ወደው ነገር የለም በነገራችን ላይና እኔ እናገራለሁ ግድ የለም ብያት ነው ወደ እናንተ የመጣሁትና እጅግ በጣም ደስ የሚል ነገር ነው እንደነገረችኝ እሷ በጣም አዝነው በተፈጠረው ነገር አውርተው አልቅሰው እንደውም በጣም ሲያፈላልጋቸው እንደነበረ ነው የነገረችኝ እሱ ብቻ አይደለም እኔም ራሴ ደውዬ አናግሬዋለሁ እኛንም አመስግኖን የሰራችሁት ስራ በጣም መልካም ነው ብሎ ከልጁም ጋር ተገናኝተዋል እንግዲህ አስቡት የ30 ዓመት ጭንቀት የ30 ዓመት ጥያቄ ማንነት ጥያቄ በሁለት ቀን መፈታት ተችሏል ያ የሆነው እናንተ ስላያችሁት እናንተ ሰብስክራይብ ስላደረጋችሁት እናንተ ላይክ ስላደረጋችሁት ነው እኛ አንድ ቪዲዮን ላይክ አድርገን የሰውን የ30 ዓመት ጭንቀት እና የማንነት ጥያቄ መመለስ ከቻልን ይህንን ቻናል ነግሬያችኋለሁ እኮ ተባብረን እናሳድግ እንጂ ብዙ ተአምር እንሰራለን ከአምላክ ጋር ብያችኋለሁ የምሬን ነው በጣም ይገርማችሁ በፌስቡክ ፔጅ ላይ ሰሞኑን ይዤላችሁ መጣው ፕሮግራም አለ አንዳንድ ልጆች መረዳት ሲፈልጉ በውስጥ ሲጽፉልኝ በቃ አንድ ቀን ነው ፖስት ሳረገው እነዚህ ልጆች እንዴት አድርገን መርዳት እንደቻለን እና ከዚህ በፊትም ደግሞ አንድ ባጋጣሚ የማቀው ልጅ እንዴት ተባብረን ወደ ሌላ ሀገር እንዳሻገር ነው አንድ ፕሮግራም ይዤላችሁ መጣለው ከ50,000 ሰብስክራይበር ሽልማቱ ጋራ ማለት ነው አረሳውትም እና ለዛሬ ግን የወይዘሮ መቅደስን የ30 ዓመት ጭንቀት መፍታት ችለናል ስለተባበርን አሁንም ደግሜ የምነግራችሁ ይሄንን ቻናል ሰብስክራይብ ሳታደርጉ ምታዩ በጣም ብዙ ሰዎች አላችሁ ሰብስክራይብ በማድረግ ቢያንስ አመት ሆነን እኮ 100,000 ገብተን ይሄንን ቻናል አሳድገናል ገና ብዙ ነገር ማየት እንችላለን ብለን በድፍረት መናገር እንችላለን እና ሰብሰብ ስንል ጥንክር ስንል አውቃለሁኝ ቁም ነገር የሚናገር ቁም ነገር የሚሰራ ሚዲያ ትንሽ ትግል አለው ለዛ ነው እኔ ለኔ ይሄ 50 ሚሊዮን ሰብስክራይበር ነው 55,000 ነን ሰብስክራይበር ያለን አይደል 55 ሚሊዮን ነው ለኔ ለምን እንደምታውቁት ከሌ ሞተች ከሌ እንደዚህ ሆነች ተብሎ የውሸት በጣም ብዙ ቪው እና ሰብስክራይበር ማግኘት የሚችሉ ልጆች አሉ ነገር ግን ቁም ነገር ሰርቶ በሰው ጋር መድረስ በጣም ከባድ ነው በጣም ስለዚህ ለኔ ይሄ አንሶኛል ይያልኩኝ አይደለም ነገር ግን ለምንሰራው ስራ ይደግፈናል እንደዚህ አይነት መልካም ስራዎችን መስራት ይቻላል ለዛም ነው ይሄንን መልካም ዜና ለላካፍላችሁ በሚል ነው የመጣሁት አዳዲስ ፕሮግራሞች በጣም ብዙ የሰራን ነው ነገር ግን ደግሜ የምናገረው የናንተ ድጋፍ የናንተ እርዳታ ያስፈልገናል ለማለት ያክል ነው እንደዚህ ደግሞ በአንዳንድ ጊዜ የመጣው ማካፍላችሁ የራሴ የሚሆነ ሐሳብ አለኝ ደጋግሜ የምናገረው አሁኑኑ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ ቪዲዮ ከተመለከታችሁ በኋላ ላይክ ማድረግን አትርሱላለሁኝ በሌላ ዝግጅት እስከምንገናኝ ቸር ቆዩልኝ